ኮሎኔል መንግስቱ ኃይለማርያም ማን ናቸው? ኢትዮጵያን ለ17 ዓመታት የመሩት ኮሎኔል መንግስቱ ኃይለማርያም ማን ናቸው? በቅርበት የሚያቋቸው ሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚለው መጽሐፋቸው ላይ ኮሎኔል መንግስቱ ማን ናቸው በሚል ስለሳቸው የሚያውቁትንና የታዘቡትን በመጽሐፋቸው አስፍረዋል። እኛም ለታሪክ ማስታወሻነት ይረዳን ዘንድ ይህንኑ ይዘንላችሁ ቀርበናል። አብራችሁን ቆዩ። ለመሆኑ ኮሎኔል መንግስቱ ማን ናቸው ይሉናል ሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚለው መጽሐፋቸው ላይ። ግንቦት 8 ቀን 1981 ዓ.ም ተመረተ መፈንቅለ መንግስት የተሞከረባቸውና ግንቦት 13 1983 አገር ጥለው የተሰደዱት ኮሎኔል መንግስቱ የተወለዱትም ግንቦት 19 ቀን 1933 ነበረ። አባታቸው የ50 ለቃ ኃይለ ማርያም ወልዴ የጦር ሰራዊት ባልደረባ የነበሩ ሲሆን ድሬዳዋ ተመድበው በመስራት ላይ ያሉ ባለቤታቸው የኮሎኔል መንግስቱ ወላጅናት በወሊድ ምክንያት ከዚህ ዓለም በሞት ተለዩ። ቀብራቸውም ድሬዳዋ ቤተ መንግስት አጠገብ በሚገኘው ሚካኤል ቤተክርስቲያን ተፈጸመ። መንግስቱ በሕፃንነታቸው ወደ ሴት አያታቸው በመሄድ አዳበርጋና አዲስ ዓለም አካባቢ በማደግ ላይ ሳሉ አጎታቸው አቶ አስራት ወልዴ ሚያዝያ 27 ቀን ጅማ በመምህርነት ሲመደቡ እሳቸውም አጎታቸው ጋር ወደዚያው በማቅናት አጎታቸው በሚያስተምሩበት ትምህርት ቤት እስከ 7ኛ ክፍል ተማሩ። ከዚያም አባታቸው ይሰሩበት በነበረው መሳሪያ ግምጃ ቤት የልጅ ወታደር ሆነው ተቀጠሩ። እድሜያቸው 18 ሲሞላ ወደ መደበኛ ወታደርነት በወቅቱ ሜን እየተባለ ይጠራ ወደ ነበረው ተዛወሩ። በ1951 ሁለት አገነት ጦር ትምህርት ቤት የ19ኛ ኮርስ እጩ መኮንነት ኮርስ ተካፋይ በመሆን በሚያዝያ 1952 ዓ.ም በምክትል መቶልቅና ማዕረግ ተመረቁ። እንደ ተመረቁም ኦጋዴን ገላዴን በተባለው ቦታ ተመደቡ። ከዚያም ሐረር በሚገኘው የ3ኛ ክፍለ ጦር መሳሪያ ግምጃ ቤት ተዘዋውረው በመስራት ላይ እያሉ መሰረታዊና ከፍተኛ የመሳሪያ ግምጃ ቤት ኮርሶችን በአሜሪካን ሀገር ተከታትለዋል። በመሳሪያ ግምጃ ቤት በሚሰሩበት ወቅት የ3ኛ ክፍለ ጦር ዋና አዛዥ ከነበሩት ከሜጀር ጄኔራል አማን ሚካኤል አንዶም ጋር የቅርብ ግንኙነት የነበራቸው ሲሆን የጄኔራሉ ዋና አድናቂ ነበሩ። ጄኔራል አማን ተነስተው በምትካቸው ጄኔራል አበበ ገመዳ የክፍለ ጦሩ አዛዥ ሆነው ሲሾሙ መንግስቱ የመሳሪያ ግምጃ ቤት ባልደረባ ነበሩ። ንጉሱ መሳሪያ ግምጃ ቤቱን ሲጎበኙ ከአሜሪካን መንግስት በእርዳታ ስም ይሰጡ የነበሩት ተሽከርካሪዎች አገልግሎታቸውን የጨረሱና ቀለም እየተቀቡ የሚመጡ ናቸው በማለት አጥላልተው ገለጻ በማድረጋቸው በአሜሪካኖቹ ጥርስ ውስጥ ገብተው ነበረ። ለሁለተኛ ጊዜ አሜሪካን የትምህርት ዕድል ሲያገኙ በወቅቱ በጄኔራል አበበ ብርታት ባይሆን ኖሮ ሁለተኛ ወደ አሜሪካን እንዳይሄዱ ታግደው ነበረ። በዚህና በአሜሪካን ቆይታቸው በደረሰባቸው የዘር መድሎ መንግስቱ ጸረ አሜሪካን ነበሩ። የከፍተኛ ጥገና ኮርስ ተምረው ከአሜሪካን እንደተመለሱ መደበኛ ትምህርት ለመማር ጠይቀው በወቅቱ የመሳሪያ ግምጃ ቤት አዛዥ የነበሩት ብርጋዴር ጄኔራል ግርማ ፈለቀ ፈቅደውላቸው ለመግባት እየተዘጋጁም ነበረ። ይህንን የሰሙት በዚያን ጊዜ የ3ኛ ክፍለ ጦር ዋና አዛዥ የነበሩት ሜጀር ጄኔራል
ኃይሌ ባይከዳኝ ግን እሳቸው ሳይውቁና ሳይፈቅዱ ይህ በመደረጉ በሁለቱ ጄኔራሎች መካከል በነበረው አለመግባባት ጭምር መንግስቱ በወታደር ፖሊስ ተይዘው ከአዲስ አበባ ወደ ሐረር እንዲመለሱ ተደረገ። እዛ እንደደረሱም ወደ ድሮ ክፍላቸው ሳይሆን በጄኔራል ኃይሌ ቀጥተኛ ትዕዛዝ በቅጣት መልክ ጅጅጋ በሚገኘው ሜካናይዝድ ብርጌድ በግምጃ ቤት መኮንንነት እንዲመደቡ ሆነ። ጄኔራል ኃይሌ ባይከዳኝ ምክትል ጠቅላይ ኤታማዦር ሹም ሆነው ሲሾሙ መንግስቱም የሶስተኛ ክፍለ ጦር መሳሪያ ግምጃ ቤት አዛዥ ሆነው ወደ ሐረር ተመለሱ። ጄኔራል ኃይሌ መንግስቱን ወደ ኦጋዴን እንዲዘዋወሩ ብቻ ሳይሆን የኮርስ ጓደኞቻቸውም የሻለቅነት ማዕረግ ሲያገኙ ለበላዮቹ ማይታዘዝና አድመኛ ነው በማለት እድገት እንዲታለፋቸው አድርገው ነበረ። የጄኔራል ኃይሌ ምስክርነት መንግስቱ እጩ መኮንን በነበሩበት ጊዜ የሻምበላ አዛዣቸው የነበሩት ከሰጡት ምስክርነት ጋር ተመሳሳይ መሆኑን በጦር ትምህርት ቤት በሚገኘው መዝገብ ላይ ሰፍሮ አንብቤያለሁ። የመለዮ ለባሹ እንቅስቃሴ እየገፋ ሲመጣ በነ ኮሎኔል አጥናፉ አባት አስተባባሪነት በህቡ ይንቀሳቀስ የነበረው ቡድን ይፋ በመውጣት በአራተኛ ክፍለ ጦር መምሪያ ወታደራዊ አስተባባሪ ኮሚቴ አቋቋመ። በሰኔ ወር የተቋቋመው ኮሚቴም ለሁሉም የሰራዊቱ ክፍሎች ወኪሎች እንዲልኩ መልእክት አስተላለፈ። ሻለቃ መንግስቱ የሶስተኛ ክፍለ ጦርን፣ የምስራቅ ፖሊስ ሰራዊትን፣ የሐረር ጦር አካዳሚ ተወካይ መኮንኖችንና የበታች ሹማምንቶችን በመምራት ሰኔ 24 ቀን 1966 አራተኛ ክፍለ ጦር ተገኙ። በወቅቱ በመካሄድ ላይ የነበረው የአስተባባሪ ኮሚቴው ስብሰባ በአዳራሹ ሰፍኖ ከነበረው ጩኸትና ስርዓት አልበኝነት ጋር ተዳምሮ እንኳንስ ህዝባዊ አመፁን ለመምራት በጥሞና ለመወያየት የማይቻልበት ምስቅልቅል ያለ ሁኔታ ነበረ። ብዙዎቻችን ኮሚቴው ብዙም ሳይራመድ ይፈርሳል የሚል ግምት ነበረን። ይህ የተዘበራረቀ ሁኔታ መልክ ቢይዝ እንኳን አብዛኛዎቻችን በወቅቱ ተከስቶ የነበረው ህዝባዊ አመፅ ፈር በማስያዝ ህገ መንግስታዊ አገዛዝ የሚሰፍንበትን ሁኔታ በማመቻቸት ሀገር የመምራቱን ስልጣን ለሲቪሉ አስረክበን ወደ ጦር ሰፈራችን፣ ወደ ትምህርት ቤታችን ከመመለስ ያለፈ ፍላጎት አልነበረንም። መንግስቱ እንደደረሱም አስተባባሪ ኮሚቴው በደመነፍስ ከሚጓዝ ይልቅ ዓላማና ግብ እንዲኖረውና ይህንኑ ለመተግበር መንቀሳቀስ እንዳለበት አስተባበሩ። ምንም እንኳን በሀገራችን በመከሰት ላይ በነበረው የብሔረሰቦች ችግር በገለልተኝነት ይመራሉ የሚል ተጨማሪ አስተሳሰብ በአንዳንዶቻችን ውስጥ ቢኖርም ባሳዩት የፖለቲካ ንቃትና አንደበተ ርቱዕነት የአስተባባሪ ኮሚቴው ሊቀመንበር ሆነው ተመረጡ። እንደተመረጡም በኮሚቴ ውስጥ የነበረውን የአስተሳሰብ አድማስ፣ የትምህርትና የፖለቲካ አመለካከት ልዩነት በትዕግስትና በጥበብ በመምራት መልክ ለማስያዝ በመቻላቸው የሚደነቁ መኮንን ናቸው። መንግስቱ እንደ ብዙዎቻችን ተወካዮች ሳይሆኑ ገና ከጠዋቱ የስልጣንን ጥቅም የተገነዘቡ ግባቸው ላይ ለመድረስም በጥንቃቄ በመራመድና አሻግረው በመመልከት ላይ የነበሩ ናቸው። ሊቀመንበር ሆነው እንደተመረጡም ለአዲስ አበባ ጥበቃ ተጨማሪ ጦር ያስፈልጋል በሚል በቀጥታ በእሳቸው የሚታዘዝ ጅጅጋ ከነበረው ክፍላቸው አንድ ሜካናይዝድ ሻምበል እንደዚሁም ከናዝሬት አንድ የታንከኛ ሻምበል ጦር አስመጡ። የደርጉን የዘመቻ መምሪያው በጓደኛቸው በኮሎኔል ዳንኤል አስፋው አስያዙ። ደርግ ስልጣን ሲይዝና ጽህፈት ቤቱ ወደ ታላቁ ቤተ መንግስት ወይም ምኒልክ ግቢም ሲዘዋወርም በጥበቃ ኃላፊነት የኮርስ ጓደኛቸው የነበሩትን ሻለቃ ስለሺ መኩሪያን በኋላ ኮሎኔል መደቡ። ከሶስተኛ ክፍለ ጦርም የክፍለ ጦሩ የማስታወቂያ ክፍል ኃላፊ የነበረውን ሻምበል ፍስሐ ገዳን ከሐረር በማዘዋወር በደርጉ ማስታወቂያ ክፍል እንዲመደቡ አደረጉ። የደርጉ የመረጃ መምሪያም በቅርብ በሚያውቁት በኮሎኔል ስዩም መኮንን በኋላ ሜጀር ጄኔራል እንዲያዝ ሲያደርጉ በእነ ሃምሳ አለቃ ለገሰ አስፋው አማካኝነት በደርግ ውስጥ የነበሩትን ወታደሮችንና የበታች ሹማምንቱን ድጋፍ ማሰባሰብ ያዙ። ጄኔራል አማንን በመተካት በጣም ለስላሳና
ጭምት የሆኑትን ጄኔራል ተፈሪ በንቲን በማስመረጥ ዘመቻና መረጃ መምሪያውን እንዲሁም የልዩ ጥበቃ ብርጌዱን ቀስ በቀስ በቁጥጥራቸው ስር በማድረግ መንግስቱ በደርግ ውስጥ ስልጣናቸውን በማጠናከር ብቸኛና ወሳኝ መሪ ወደ መሆን አቀኑ። የመንግስቱ አምባገነን የሆኑ መምጣት አሳስቧቸው በደርግ ውስጥ ተቃውሞ በማነሳሳት ላይ በነበሩት የደርግ አባላት ላይ እርምጃ በመውሰዳቸው በተራማጆቹ አካባቢ ቆራጡና ተራማጁ ኮሚኒስት የሚል አድናቆት አገኙ። ባካሄዱት ግድያም በካድሬዎችና በህዝቡን በመወደሳቸው በደርግ ውስጥ ፈላጭ ቆራጭ አምባገነን ሆነው ብቅ እንዲሉ ረድቷቸዋል። ለመንግስቱ አምባገነን መሆን ደርግ ሳይሆን የመኢሶን፣ የወዝሊግና የማሌሪድ የፖለቲካ ድርጅቶች የተጫወቱት ሚና በጣም ከፍተኛ ነበር። የሶማሌን ወረራ ለመቀልበስ ጦሩንና ህዝቡን አስተባብሮ በመምራት ያሳዩትን ቆራጥነትና የአመራር ችሎታ በህዝቡ ዘንድ ተወዳጅነት ያተርፍላቸው አምባገነን ለመሆንም ተጨማሪ መሳሪያ ሆኗቸዋል። መንግስቱ ሰውን በሁለት እጃቸው የሚጨብጡ የቀድሞ አለቆቻቸውን በአንቱታ የሚጠሩ ትሁት መኮንን ነበሩ። የደርግ ሊቀመንበርና ርዕሰ ብሔር ለመሆን የበቁት ግን ሁለት መሪዎችንና 6 የቋሚ ኮሚቴ አባላትን ከገደሉ በኋላ ነበረ። መንግስቱ ከፍተኛ የማዳመጥ ችሎታ ያላቸውና የማይሰለቹ ከመሆናቸውም በላይ ያዳመጡትን ነገር ከተናጋሪው በበለጠ አሳምረውና አቀነባብሮ በማቅረብ የተካኑ ናቸው። የሌለና ያልተደረገ ነገርን ፈጥረው በማቅረብ የማሳመን ተስጦ ያላቸው አንደበተ ርቱ ሰው ናቸው። ጽፈው ከሚያነቡ ይልቅ የቃል ንግግራቸው ማራኪ ነው። መንግስቱ የሶሻሊዝምን ሀሁ ያስተማሯቸውን እነ ኃይሌ ፊዳንና እነ ሰናይ ልኬን ከጊዜ በኋላ ማስተማር ብቻ ሳይሆን ማርክሲስቶቹ የጠመዱባቸውን ተንኮል ቀልብሰው በእነርሱ መንገድ ለመጣል የቻሉ ብልህ ሰው ናቸው። በመጨረሻዋ ደቂቃ ባያበላሹት መንግስቱ በኢትዮጵያ ፍጹማዊ አንድነት የሚያምኑ ከፍተኛ የሀገር ፍቅር ስሜት የነበራቸው ሀገር ወዳድ ነበሩ። ነገር ግን እነዚያ ተራማጅ ምሁራን በንጹህ አእምሯቸው ላይ የጻፉላቸውን የማርክሲዝም ሌኒኒዝም ትምህርት ከጳጳሱ ቄሱ እንዲሉ አክርረው በመያዝ ወቅታዊና ተለዋዋጭ የዓለም አቀፍ የፖለቲካ ሁኔታን መከተል አልቻሉም። በበረኪና ሳሙና ብታጥቡኝ ከሶሻሊዝም ርዕዮተ ዓለም ውጪ ሌላ እምነት የለኝም በማለት እስከ መጨረሻው ሙጭጭ እንዳሉም ወደ ውድቀትና ስደት አመሩ። በ1971 ዓ.ም ሶቪየቶቹ መንግስቱ ለዓላማው ቆራጥ የሆነ ሰው ባህሪ ያንጸባርቃሉ፣ ነገር ግን በቂ የፖለቲካና የአመራር ልምድ ይጎላቸዋል በማለት ግንዛቤያቸውን ገልጸው ነበረ። ከጥር 26 ቀን 1969 መፈንቅለ መንግስት በኋላ መንግስቱ የጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር፣ የሚኒስትሮች ምክር ቤት ሰብሳቢ፣ የጦር ኃይሎች ጠቅላይ አዛዥ፣ የብሔራዊ አብዮታዊ የምርት ዘመቻና ማዕከላዊ ፕላን ጠቅላይ መምሪያ ሊቀመንበር፣ የመከላከያና የደህንነት ምክር ቤት ሰብሳቢ ነበሩ። የኢትዮጵያ ሰራተኞች ፓርቲ በ1977 ሲመሰረትም የፓርቲው ዋና ጸሐፊ በመሆን የፓርቲውንና የመንግስታዊ መዋቅሩን በሙሉ ቁጥጥራቸው ስር በማድረግ ስልጣናቸውን አጠናከሩ። ቴዎድሮስ የነገሰ ቀን ወደቀ እንዲሉ መንግስቱም ከፓርቲው ምስረታ በኋላ ህዝባዊ አመለካከታቸው እየመነመነ አምባገነናዊ ባህሪያቸው እየገዘፈና እየጎላ የሰው ምክር የማይሰሙበት ወቅት ላይ ደረሱ። ግትርና እኔ ያልኩት ባይ በመሆን የፖለቲካ መቻቻልንና ፖለቲካዊ መፍትሄ ከመፈለግ ይልቅ ችግሮችን በኃይል ለመፍታት በመሞከራቸውም የውድቀታቸው መጀመሪያ እየሆነ መጣ። ለአብነት የትግራይ ህዝብ የጠመኔ መግዣ ገንዘብ እንኳን የለውም በማለት ህዝቡን በአደባባይ መዝለፍ የጀመሩትም ከዚህ በኋላ ነበረ። መንግስቱ ልክ እንደ አፄ ኃይለ ሥላሴ ጥሩ ጥሩ ተግባራትን የራሳቸው አድርገው የሚወስዱ፣ ስህተትና ውድቀትን ሲያጋጥም ደግሞ በሌሎች ባለስልጣኖቻቸው ላይ ማላከክ የሚወዱ ናቸው።
የኮሎኔል መንግስቱ ትዝታዎች በሚለው መጽሐፍ ውስጥ እንደተገለጸው የጦርነት ውድቀቶቹን ሁሉ ራሳቸው በሾሟቸው ጄኔራሎች ላይ ጣሉ። እንደዚሁም አውሮፕላን ጠልፈው ሲሄዱ ለአደጋ አጋልጠዋቸው የሄዱትን የደርግ አባላት በወያኔ በረት ታጉረው በማለት መሳለቃቸው ከላይ የጠቀስኩትን ባህሪያቸውን ፍንትው አድርጎ የሚያሳይ ነው። እሳቸው እንዲህ ቢሉም በበኩሌ እንደኔ በወያኔ እስር ቤት አለመማቀቃቸው ደስ ይለኛል። ባጭሩ መንግስቱ በመጀመሪያ የነበራቸውን ጠባይና ባህሪ ቀስ በቀስ እየተለወጠ የኋላ ኋላ እንደ ስታሊን የመፈራትን እንደ ሰሜን ኮሪያው ኪም ኢል ሱንግና አጼ ኃይለ ሥላሴ የመመለክን ጠባይ እያሳደጉ መጥተው ነበረ። መንግስቱ ስሜታዊነት የሚያጠቃቸው ቀድሞ የተነገራቸውን የሚያምኑና በአንደበተ ርቱዕ ሰው በቀላሉ የሚማረክ ባህሪ ያላቸው በጎ መካሪ ሲጠጋቸው በጎ የሚያስቡ ነበሩ። በተቃራኒው ክፉና መጥፎ ሰዎች ወቅትንና የስሜታቸውን ሁኔታ ተጠቅመው አጋነው አጣመው በተለይ እሳቸውንና ስልጣናቸውን የሚነካ ጉዳይ ሲነግሯቸው ቶሎ እርምጃ የመውሰድ ጠባይ ነበራቸው። በጣም ተጠራጣሪ፣ ራሳቸውን ከአደጋ የማዳን ከፍተኛ ችሎታ ያላቸውና ልባቸው በቀላሉ የማይገኝ ድብቅና ቂም የሚቋጥሩ ናቸው። ማታ እርምጃ የሚወስዱበት ሰው እንኳን ቢያጋጥማቸው ስቀውና አጫውተው በሁለት እጃቸው ጨብጠው ነበር የሚያሰናብቱት። አንድ እሁድ ቀን ደርግ ጽህፈት ቤት በሚገኘው ካፍቴሪያ ኮሎኔል መንግስቱ ጋር በመጫወት ላይ ያለን የሰደድ ከፍተኛ አመራር አባል የነበረው ሻለቃ ጌታቸው አግዴ ድንገት ይመጣል። መንግስቱ እኛን ተወት አድርገው ከጌታቸው ጋር በከፍተኛ ሳቅና ፈገግታ በታጀበ ሁኔታ ጨዋታ ቀጠሉ። በማግስቱ ጠዋት ግን ከቢሮ የሆኜ ስመለከት ሻለቃ ጌታቸው አግዴ በሁለት ጠመንጃ የያዙ ወታደሮች ታጅቦ ወደ ዘብጥያ ወርዶ ሳይመለስ ቀረ። መንግስቱ ከደርባባዋና ጨዋ ባለቤታቸው ከወይዘሮ ውባንቺ ቢሻው ትዕግስትና ትምህርት የሚባሉ ሴት ልጆችንና አንድነት የሚባል ወንድ ልጅ አፍርቷል። በግል ኑሯቸው በጣም ውስንና በተራ አኗኗር የሚኖሩ እጅግም ለዘመናዊ ኑሮ ያልተጋለጡ ነበሩ። የሚወዱትና አዘወትሮ የሚመገቡትም ክትፎና ጎመን፣ አልፎ አልፎ ጥሬ ስጋ ሲሆን የሚወዱት መጠጥም ቢራ ነው። እሁድ ከሰዓት በፊት ጊዜያቸውን የሚያሳልፉት ደርግ ጽህፈት ቤት ወይም ብሔራዊ ቤተ መንግስት በሚገኙት ሜዳዎች ቴኒስ በመጫወት ሲሆን ከጨዋታ በኋላ ብዙውን ጊዜ የሚቀርቧቸውን ሰዎች ምሳ ይጋብዛሉ። ከሁሉ በላይ የሚያዝናናቸው ግን የመስክ ጉብኝት ነበረ። መንግስቱ ኢትዮጵያን ከጫፍ ጫፍ ረግጠው አይተዋል። በየቦታው ገበሬዎችንና የገጠር ነዋሪዎችን ያነጋግራሉ። ምንም አይነት ስጋት ሳይኖራቸው አብሮ ይመገባሉ። የልማት ቦታዎችንም ደጋግሞ ይጎበኛሉ። በእሳቸው ምክንያት እኔም ኢትዮጵያን ከዳር ዳር ለማወቅ ከፍተኛ እድል ገጥሞኛል። አዲስ አበባ በሚኖሩበት ጊዜ ጠዋት በመደበኛ ሰዓት ስራ ይጀምራሉ። በምሳ ሰዓትም ያው ያቺ የተለመደችው ምግብ ከዛው ጽህፈት ቤታቸው ይመገባሉ። ስራ ካለ እስከ አራትም አምስትም ሰዓት ድረስ ያመሻሉ። አራትና አምስት ቀናት የሚፈጅ የኢኮኖሚ ግምገማና የማዕከላዊ ኮሚቴ ስብሰባዎችን አንዳችም የመሰልቸት ምልክት ሳያሳዩ ይመራሉ። እውነተኛ ሲሰለቸን እሳቸው እንዴት አይሰለቻቸውም በማለት አንድ ቀን አንድ ረዥም ስብሰባ ሲመሩ ቆይተው ሲወጡ የዛሬው ስብሰባ እጅ እጅ ይላል ስላቸው ጥፍር ጥፍር ነው የሚለው በማለት መለሱልኝ። መንግስቱ በቦታውና በአግባቡ ቀልድና ጨዋታ ይወዳሉ። ከእኔም ጋር በጨዋታ በቀልድና በነገርም በጣም እንግባባለን። አጼ ኃይለ ሥላሴ በጋብቻ የመሬትና የገንዘብ ችሮታ በማድረግ የጄኔራሎቻቸውን ታማኝነት አግኝተው ነበረ። በተቃራኒው መንግስቱ ባለስልጣኖቻቸውንም ሆነ ጄኔራሎቻቸውን በመሾምና በመሸለም የኑሮ ሁኔታቸውንም በማሻሻል ሳይሆን በማስፈራራትና በመቅጣት መምራት ስለሚቀናቸው በፍቅርና እምነት ሳይሆን በፍርሃት ነበር የሚከተሏቸው።
ሌላው ቀርቶ ከባንክ ተበድረው ጎጆ በመቀለሳቸው አላግባብ ወቀሳ ይደርስባቸው ነበር። በወቅቱ የነበሩ የአብዛኞቹ ጄኔራሎች ስሜት ምጽዋ በሻቢያ ተማርኩ የነበረው ብርጋዴር ጄኔራል አሊ ሀጂ አብዱላሂ ለስሙ የጦር ጄኔራሎች እንባላለን እንጂ በመንግስቱ ኃይለ ማርያም የጭካኔ እርምጃ ሁሉም የደርግ ጄኔራል መኮንኖች በስጋት እያለቁ ሞራላቸው ወደቀና ሁሉ ጊዜ የሚረሸኑ የመሰላቸው በጭንቀት ውስጥ የሚኖሩ ናቸው። ራሱን ተማምኖ የደርግን ሰራዊት የሚመራ አንድም ጄኔራል የለም ሲሉ ገልጸውታል። መንግስቱ ልታይ የሚሉና ተወዳጅ ለመሆን የሚጥሩ ባለስልጣናትንም አይወዱም። እነዚህን በመገናኛ ብዙሃንና በመድረክ እንዳይታዩና በህዝብ ዘንድ ታዋቂነት እንዳይኖራቸው አንዳንዴ አፋውጥተው ለማስታወቂያ ሚኒስቴር ኃላፊዎች መመሪያ ይሰጣሉ። አንዳንድ ፕሮግራሞች ከተጀመሩ በኋላም የሚቋረጡ ነበሩ። መሪዎች በበታቾቻቸው መቅናትና እንዳይበለጡ መፍራት ቀደም ሲል በንጉሱ ጊዜ ነበረ። በመለስ ዜናዊ የስልጣን ዘመንም የታየ ጉዳይ በመሆኑ መንግስቱም ከዚህ ውጭ አልነበሩም። አፄ ኃይለ ሥላሴ ጦራቸውን አስከትለው ወደ ማይጨው ሲዘምቱ እየፎከረና እየሸለለ የሸኛቸው የወሎ ህዝብ ተሸንፎ ሲመለሱ ግን በየመንገዱ እያደፈጠ አላሳልፍ ስላላቸው መንገድ እያሳበሩና አቅጣጫ እየለወጡ ወደ አዲስ አበባ እንደገቡ ይታወቃል። ወደ ጅቡቲ ሲሄዱም ከመኳንንቱ ተደብቀው ዱከም ተሳፈሩ። በስደት በነበሩበት ወቅትም ያልተገራ ፈረስ ጠቅል እያላችሁ ከሸዋ ፈርጥጦ ለንደን ገባላችሁ እንዳላሉ ሁሉ ሲመለሱ ደግሞ እንደ ማቱሳላ እንደና አብርሃም እድሜህን ያርዝመው አምላክ ዘላለም በማለት ህዝቡ ሲያሞግሳቸውና ሲያወድሳቸው ኖረ። ከስልጣን ሲወርዱ ደግሞ ሌባ ሌባ በማለት ሸኛቸው። አቶ መለስ ዜናዊም ከፍተኛ መዋለ ንዋይ አፍሰው ካናቴ ራስ ለብሰው በድርጅት ጠርንፈው ሚያዝያ 29 ቀን 1997 ያሰለፉትን ህዝብ ይህንን ማዕበል ይዘን ያለ አንዳች ማጭበርበር እናሸንፋለን ሲሉ ፈነደቁ። በማግስቱ ሚያዝያ 30 ያው ህዝብ ትላንት ለሆዳችን ዛሬ ለመብታችን በማለት ቅንጅትን ደግፎ እንደ ሱናሚ አብዮት አደባባዩን አጥለቀለቀው። ከአንድ ሰው በስተቀር በአዲስ አበባ ከተማ የኢህአዴግ እጩዎች ሳይመረጡ ቀሩ። ከዚያም እስራት፣ ግዞት፣ ግርፋትና ግድያ ተከተለ። አስገንጣይ፣ አምባገነን፣ ዘረኛ እንዳላሉ ሁሉ መለስ ዜናዊ ከዚህ ዓለም በሞት ሲለዩ ደግሞ የሚወደውንም የሚጠላውንም አልቅሶ የሚቀብር የኢትዮጵያ ህዝብ መለስንም አልቅሶ ቀበራቸው። ኮሎኔል መንግስቱ ከበሮውን ራሱ መጥቶ እንደሚመሰጥ የቤተ ክርስቲያን ከበሮ መቺ እሳቸውም ያሰቡትንና የሚፈልጉትን በድርጅታዊ ሥራ ተቀነባብሮና ተመልሶ ሲነገራቸው አብሮ ይመሰጣሉ። በ1981 ዓ.ም በትግራይ ክፍለ ሀገር አንድ ኮር ተደምስሶ ክፍለ ሀገሩ ተለቆ ወያኔም ጥቃቱን ወደ መሃል ሀገር ለማስፋፋት ዝግጅት ላይ በነበረበትና መፈንቅለ መንግስቱ ከተካሄደ በኋላ ሁሉንም ተቃዋሚዎች ያካተተ የሽግግር መንግስት እንዲቋቋም ከብዙዎቻችን ግፊት ሲደረግባቸው የህዝቡን ፍላጎት ለማወቅና የወቅቱን ተጨባጭ ሁኔታ ለማስረዳት በሚል ወደ ደቡብ ክፍላተ ሀገራት ሄዱ። እዚያ እንደደረሱ በድርጅታዊ ሥራ ተቀነባብሮ የተደረገላቸው ከፍተኛ አቀባበል አዳራሽ በሚያናጋ ጭብጨባ ታጅቦ የቀረበላቸውን ሐሳብ አምነው ከጉብኝቱ ተመለሱ። በፖለቲካ ቢሮ ስብሰባ ላይም ጓዶች፣ ብታምኑም ባታምኑም እዚህ የማንም ምሁር እንደሚጠቀጥቃችሁና የማንም ነጋዴ እንደሚነግራችሁ ሳይሆን ይህ ህዝብ የሚፈልገው አንድ ሀገር፣ አንድ ርዕዮት፣ አንድ መሪ ነው ብለው አረፉት። እርግጥ አንድ ሀገር የሚለው ትክክል ሊሆን ይችላል። አንድ ርዕዮትና አንድ መሪ የሚለው ግን ከልብ ሳይሆን እሳቸውን ለማስደሰት የተነገረ መሆኑ ግልጽ ነበረ። ኮሎኔል መንግስቱ እንደ ሌሎቹ የኢትዮጵያ መሪዎች የሳቀ ሁሉ የተደሰተ፣ ያጨበጨበ ሁሉ ያመነ፣ የተሰለፈ ሁሉ የደገፈ እየመሰላቸው
እርሱን እጁን ልቡን የማያውቁትን ህዝብ ሲመሩ ቆይተው ወደ ስደት አመሩ። መንግስቱ ኃይለ ማርያም የኢሰፓ ዋና ጸሐፊ፣ የኢህድሪ ፕሬዝዳንት፣ የአብዮታዊ ጦር ጠቅላይ አዛዥ፣ በአጠቃላይ መንግስቱ በስልጣናቸው ለሚመጣባቸው ሰው እርምጃ ለመውሰድ በእጅጉ ፈጣንና ጨካኝ ናቸው። በሌላ በኩል ግን አሶሳ የነበሩ ሰፋሪዎችን ለመጎብኘት በሄዱበት ወቅት ወደ 400 የሚሆኑ ወላጅ አልባ ህፃናትን በአንድ ትልቅ አዳራሽ ውስጥ ከፊሎቹ ሲጫወቱ ከፊሎቹ ሲያለቅሱ አይተው እንባቸውን መቆጣጠር አቅቷቸው ከአዳራሹ ከወጣም በኋላ ለብዙ ደቂቃዎች ስቅስቅ ብለው ሲያለቅሱ አይቻችኋለሁ። በ1977 በደረሰው ድርቅ መቀሌና ባቲ መጠለያ ጣቢያዎችን ሲጎበኙ በተመሳሳይ ሁኔታ ሲያለቅሱ ተመልክቻለሁ። ባጭሩ መንግስቱ አንደበተ ርቱዕ፣ ብልህ፣ አድማጭ፣ ቀስቃሽና አሳማኝ፣ አገር ወዳድ፣ ቆራጥ፣ ተጠራጣሪ፣ ቂመኛ፣ አኩራፊ፣ ድብቅና ራስ ወዳድ ናቸው። በ1977 ኢትዮጵያ ውስጥ ለደረሰው ረሃብ በተባበሩት መንግስታት የአስቸኳይ ጊዜ እርዳታ ዋና ጸሐፊ ሆነው የተመደቡት ኩርት ጆሃንሰን ስለ መንግስቱ ያላቸውን አጠቃላይ ስሜት የተከበሩ፣ አዋቂ፣ ቁጥብና ታላቅ ትህትና የተላበሱ በማለት ይገልጻሉ። ኮሎኔል መንግስቱ ኃይለ ማርያም ማን ናቸው በሚል ሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚለው መጽሐፋቸው ላይ የሚያውቁትን ያክል በዚህ መልኩ ነገሩን። እናንተስ የኢትዮ ትዝታ አድማጮች ኮሎኔል መንግስቱን ባሰባችኋቸው ጊዜ ምን አይነት ሰው ይመስሏችኋል? ሐሳባችሁን በሐሳብ መስጫው ላይ እስኪ ነገሩን። ለዛሬ ግን በዚህ እናበቃለን። ይህም የኢትዮጵያ ታሪክ ነው።